የልጄ ልደት ሰርፕራይዝ አርጉልኝ ብላ ጥያቄ ማቀረበችው መሰረት ልጇን ሰርፕራይዝ ለማድረግ እዚህ ተጠራታል። ሃፒ በርዝዴይ ሃፒ በርዝዴይ ሰላም። ኮሜዲያን እሸቱ ልጄን ሰርፕራይዝ ያርግልኝ ብላ ነበር እናትሽ። አይተሽዋል እንደዚህ ያለችበትን ቪዲዮ? አራይሹ እሱ ላሳይሽ። እሺ ቪዲዮውን እንየው እስኪ። እባካችሁ ይሄን ቪዲዮ ለእሸቱ ወይም ደግሞ ለድንግቲ አቅርቡልኝ። የልጄ ልደት በኢትዮጵያ ጥቅምት አንድ አቆጣጠር ልደቷ ይከበራል። እሷን ለማሳደግ 4 ዓመት ሙሉ ከእሷ ተለይቼ ስደት ላይ አለው። የልጄ ልደት ሰርፕራይዝ ማድረግ ስለምፈልግ እንዲሁም ልደቷን በደስታ እንድታሳልፍ ስለምፈልግ ለእሱ ይህን መልእክት አድርሻለሁ። እባካችሁ ሼር በማድረግ ተባበሩኝ። ይህንንም አየሽ ምን ያህል እንደምትወድሽ ልጄ ደስ እንዲላት እሸቱ ሰርፕራይዝ ያርግልኝ ብላ ይኸው ዛሬ ተገናኝተናል። እንኳን ደስ ያለሽ፣ እንኳን ተወለድሽ። ስንት አመትሽ? 8 በይኔ ዝቺ ጋር ልደትሽ እናከብራለን። መልካም ልደት ላኪያ ያል እንዘምርላታለን። መልካም ልደት ላኪያ፣ መልካም ልደት ላኪያ። መልካም ልደት ላኪያ። አኪያዬ አሁን እናትሽ እያየችሽ ነው ዱባይ ሆና። ስለዚህ ለእናትሽ መልእክት ካለሽ እስኪ የሆነ ነገር ስሜትሽን ንገሪያት። እማዬ እወድሻለሁ፣ ልደቴን ስላከበርሽልኝ አመሰግናለሁ።